ካዲፍ አውዲዮ ክፍል እየተጋጀ የሚቀርብ ከንባብ አንባ ፕሮግራም ነው። ለዚህ ፕሮግራም ከተለያዩ መጻሕፍት ድረገጽ ወይም ዌብሳይት በይነመረብ ፌስቡክ እንዲሁም ከማህበረሰብ መወያያ መድረኮችና ከእናንተ ከታዳሚዎች የምናገኛቸውን ጽሑፎችንና በድምጽ የተቀረጹ ፕሮግራሞችን ለታዳሚዎች በሚመች መልኩ አዘጋጅቶ ለማቅረብ የካዲፍ ታዳሚዎችን ይያዝናኑ እንድንማማርበት እንድንወያይበትና አግራችንን እንድናውቅበት ታስቦ የተዘጋጀ ነው። አዘጋጆቹ ከዚሁ ከካዲፍ ማሊ ወጡ አማተር ወንድምና አቶ ሲሆኑ ለዝግጅቱ ይጣቀማል የምትሉትን ማንኛውም አስተያየት ለመቀበልና ለማሻሻል በራችን ክፍት ነው። ራስን በእውቀት ማነጽ የሰውን ስብና ሙሉ ያደርጋል ብለን እናስባለን። ከነባ ሰላም ጤና ይስጥልን። ይህ በካዲፍ አውዲዮ ክፍል እየተጋጀ የሚቀርበው ቁጥር 16 የንባብ አንባ ፕሮግራም ነው።
ከፕሮግራማችን ጋር አብራችሁ እንድትቆዩ እንጋብዛችሁ። የንባብ አንባ ዘጋጆች በሙሉ ነን። ሰናይ ፕሮግራም። ዳኛው ወሌ ውባበባ የሚል ጎጃም ዘፈን ነበር የሰማነው። ወሩ ግንቦት ነው። ግንቦትን ወር ደግሞ በኢትዮጵያ ታሪክ ላይ ተጽዕኖ ያሳደረ ወር ነው። ግንቦት ሲነሳ ከግንቦት ልደታ አድባራው ጋሩ ጀምሮ የደም ግብር የበዛበት ወር ነው። ግንቦትን አቤነዘር ይስሐቅ ለግንቦት ወር የተከሰቱ 11 ታሪካዊ ሁኔታዎች ብሎ የጻፉትን ጽሑፍ ጠቅላላ አድርጎ አቅርቦታልና ለመግቢያ እንዲሆነን መረጥ ነው። በግንቦት ወር የተከሰቱ 11 ታሪካዊ ሁነቶች ከአቤነዘር ይስሐቅ። ክስተት 1 ግንቦት 1 1947 ዓ.ም ሀገራቸውን ከርተው ለጣሊያን በባንዳነት ሲያገለግሉ የነበሩት ያስረስ ተሰማ የልጅ ልጅ የነበረው የቀድሞ አምባገነኑ ከፋፋዩና ጎጠኛው መሪ ለገስ መለስ ዜናዊ የተወለደበት ቀን እኛም የተረገምንበት ቀን። ምን
ግንቦት 8 1981 አም ያገሪቱ ጄነራሎች በመንግስቱ ኃይለ ማርያም ላይ የመፈንቅለ መንግስት ሙከራ ያደረጉበት ቀን ክስተት 2 ክስተት 3 ግንቦት 8 1982 አም በመንግስቱ ኃይለ ማርያም ላይ መፈንቅለ መንግስት ሙከራ ያደረጉ ጄነራሎች የተረሸኑበት ቀን ክስተት 4 ግንቦት 13 1983 ዓመተ ምህረት አምባገነኑ ሰው በላውና ጨፍጫፊው መንግስቱ ኃይለ ማርያም ሀገሪቱን ጥሎ ወደ ዝምባብዌ የፈረጠጠበት ቀን ክስተት 5 ግንቦት 16 1983 ዓመተ ምህረት የሻቢያ ኢትዮጵያን ሁለተኛ ትልቅ ከተማ የነበረችውን አስመራን የተቆጣጠረበት ቀን ስድስት ግንቦት 20 1983 ዓመተ ምህረት አምባገነኑ ኢህአዲግ የቀድሞውን አምባገነን ደርግ የተካበት ቀን ሰባት ግንቦት 4 1990 አም ሻቢያ ኢትዮጵያን የወረረበት ቀን ስምንት ግንቦት 7 1997 ዓመተ ምህረት የኢትዮጵያ ህዝብ ታሪኩ ለመጀመሪያ ጊዜ በነቂስ ወጥቶ በምርጫ የራሱን መሪዎች የመረጠበት ቀን በኋላ ኢህአዲግ ቢያጭበረብረን ዘጠኝ ግንቦት 7 1997 ዓመተ ምህረት ማታ ላይ መለስ የራሱን ህገ መንግስት ጥሶ ከግንቦት 8 1997 ዓመተ ምህረት ጀምሮ ምንም አይነት ከቤት ውጪ ስብሰባና ሰላማዊ ሰልፍ ማድረግ መከልከሉን ያወጀበት ቀን ከ8 ዓመታት በኋላ ለመጀመሪያ ጊዜ ሰማያዊ ፓርቲ ሰላማዊ ሰልፍ ማድረግ ከመለስ ሞት በኋላ በመለስ የታወጀውን ህገወጥ ክልከላ እንዲሻር ማድረጉ ይታወቃል። አስር ግንቦት 8 1997 ዓመተ ምህረት በአገሪቱ ውስጥ ሙሉ ለሙሉ የምርጫ ቆጠራው ሳይጠናቀቅ ምርጫ ቦርድ ምንም አይነት መግለጫ ከመስጠቱ በፊት ኢህአዲግ ከአዲስ አበባ በቀር ሁሉም የአገሪቱ ክልል ምርጫውን ማሸነፉን በጉልበት ያወጀበት ቀን አስራ አንድ ግንቦት 10 2004 ዓመተ ምህረት አበበ በገላው በአሜሪካ የመለስን ቀልብ የገፈፈበትና መለስ በአደባባይ ሲደነግጥ የታየበት ቀን ከድንጋጤውም ሳያገግም ከዚያ በፊት የነበረበት ህመም ተባብሶበት ከሁለት ወር በኋላ በዚያው ሞተ። የተረሳ ካለ ጨምሩበት። ከዚሁ ከግንቦት ወር ሳንወጣ ወንድማችን ሳተ ነው ስለ ግንቦትና አምቦ ከተማ ወቅታዊ ሁኔታን አገናዝቦ ሸዋቀና የተባሉ ጻፊ ጻፉትን እንደሚከተለው ያነባዋል። አብረን
2014 በፈቃደ ሸዋና ታጎለ መሰለኝ ደሞ ዘንድሮ ያውለያሽ ግምት ግብሩ ያባ ተቋር ይዛርሽ ያድባር ያውጋሩ ውሃበቅ ገብስማ ዶሮ ምሱ ርሚጠው ምሳራት ቁርሱ መታወጃው እጣን አድርሱ ቂጣ ቆሎ ስንዴ ንፍሮ ታጎለ መሰለኝ በቀጠሮ ደምሱ ሬሳት ራሱ አባ ተቋር የእናቴ አባትሽ አድባር ለያዥ ለገራዥ አስቸግሯል ዛራ ስለቃቂ ደብተራ ዋቂ ባገር ጠፍቷል ገላጋሽ ሰላም መስቀል ይዟል ቤተ መስጊድ ገብቶ አዛን ይላል ነበር እጅ መለማመን ግብሩን ማስገባት በሰዓቱ መስፈኑ ማንጎራጎሩ ድቤ ከበሮ መምታቱ ባንተው መጀን በዙፋን ፈረስህን አታንገላታት ማለቱ ልጆቿንም ማርላት ብሎ መለመኛው ወቅቱ ቆሪት ባህሩ ውስጥ ሳይገላበት ገና ደምደም ሳይሸተው አገር ምድሩ ሳይናወጥ አሁንማ ምን ያደርጋል አባ ተቋር ግዳይ ጥሏል የምሱን ደማፍሶ ሬሳ ተንተርሷል በምርጫ የለሽም እንግዲህ እንደ ልማድሽ አልቅሺ ማርገጃው ላይ ተምነሽ ነሽ ዘመድ አዝማድሽን ጥሪ ሬሳሽን ክበሪ ለቅሶ አሳማሪ ሙሾ ደርዳሪነቱን ታውቂበት የለ ስርዓቱን ደረት አመታቱን ፊት አነጫጨቱን በይጩ እንግዲህ በይ ልጄ ልጄ ጧሬ ልጄ ገንዘቤ ስሞት ቀባሬ ያ ኤልማኮ ያ ሙጫኮ ማኑ የሃዶኮ አውሊያሽ እኔንም አለቀኝ ብሎ የየሽን መስማት ሰልችቶኝ ርቄሽ ከሄድኩበት ተከትሎ መርዶሽን እየነገረ ህሊናዬን ያምሳል እዚያ ያንቺን ልጆች ደም እዚህ እኔም ባይፈሳል መርዶሽን እየነገረ ህሊናዬን ያምሳል እዚያ ያንቺን ልጆች ደም እዚህ እኔም ባይፈሳል ለመወዳት እና ለምናፍቃት አምቦ ፍቃደ ሸዋቀና በዚህ ሳምንት ፕሮግራማችን ዘር ማጥራት ወይስ ኢሃዲግ ማፍረስ የሚል ጽሑፍ አዋሽ 43 ይዛልን ትቀርባለች። ካሳንቺስ የተጀመረውን የብርጋዴር ጄኔራል ተስፋ ኃይለ ማርያምን ትረካ እንዲሁም የዶጋሊው አርበኛ አባ ነጋ ትረካ በህብር የተያዘላቸውን ቅደም ተከተል ይዞ ይቀርባሉ። በመጨረሻም ግጥሞች ይኖራሉ። አብረን እየቆየን ቆይታችንን እየሳካ ለማድረግ ደግሞ ሙዚቃዎች
በየማሉ እየገቡ ዘና ያደርኩልና ወደ ሙዚቃው እንመለስ። ሙዚቃው ሚሊ ወሴን እናመሰግናለን። ዘር ማጥራት ወይስ ያድግን ማፍረስ በተመስገን ደሳለኝ የቀረበውን ጽሑፍ 40 አመታት ወደ ኋላ ተመልሶ የህዋትን ውልደት የፌደራሊዝ ቀዳዳዎች እንዲሁም የተጨበረበረው አጀንዳ መጨረሻ ላይ ደግሞ እስከመቼ በሚል ማጠቃለያ ያቀናበረውን ጽሑፍ አዋሽ 43 ከዚህ እንደሚከተለው አዘጋጅቷለች። ወደ ጽሑፉ ንባብ። ዘር ማጥራት ወይስ ኢሃድግ ማፍረስ ተመስገን ደሳለኝ። ኢሃድግ የነበረውን ቋንቋና ዘውግን መሰረት ያደረገ ፌደራሊዝም አደገኛነቱን በተመለከተ በርካታ ምሁራን፣ ፖለቲከኞች፣ ጋዜጠኞች ሳይረሰደሱ ለመምከርና ለማስጠንቀቅ መዋተታቸውን አልዘነጋሁም። እኔም ከፍት ጋዜጣ እስከ ፋክት መጽሔት ድረስ ቸክ ያልኩበትም ሆነ ዛሬ በዚህ ተጠየቀ ተመለስኩበት ምክንያት ችግሩ ያደር የተባባሰ በመምጣቱና
كمن جزيون بلاي أزن أكتو وده تفرعوا يرس برسل كيت اللي زفكان يتندرد دربهم هونو كدمي أستم بهبردمس يها جري الله بلما جوهن دالبن سلم ما منه أربع أرات ثامت وده هلا بيتوا بيع يزوجت إياكي لا دبابة يبك أو بسل صوتش مجمر عندنا بريت أو بصار كزمن أنيو شوية تماري إنك سكاسي ماريو شنن إياكي عليك اتلتت أو ناقانو بمقرب جنبار قدمو والد لي ما كوننو باسرازت انسر ساولت تامت همرت بارات تغز كمببو بازدگاجو تاريكاوي صوفا ما كانينت يبهيروش تياكي يفاهونو لويت كمقربو بفيت يتماري وان ننيا يمتاقي اجندا يمري قدائن دنبر يتاريك درسانات ياوسالو بدبزاز زوم بيهونين صباررق ينبرو مدب تاكور منفسان رسا والد لين يهاجريتو منغستاوي اوقا قرموانا بحالن بأمارانا بتقري تسأنو سرس لمودكو بتتشبت بزيا زنن ياسوفو اندهي لنال ما نمسو يأتيوبياو يان قوانقوا مندنو بلو بتأيقواتشو يأتيوبيا موزيكا يتونو بلاتشو تأيقو يأتيوبياو يان باهل يتونو بلاتشو تأيقو بهيراوي لبساتشو يتونو بلاتشو تأيقو يامارا ويم يتقري يلواتشو هال يه حاتيت بوقتو بابزانيو تماري زند قطا كمقسقسو بلاي واللينين صرا مارانا تگرينتن اسفرجو لوغزت دارگوت نبره راسوم بيهم باند يونيفرسيتي مدرك لايت سنزربت كبار تقاومو بفطرابب بسچت اني امارا ني ياوم كامارا ساينت بورنا مالتو يتاوسال بورنا بتلمدو امارا متوبتال يميبالو اكابابي مهونون لبيلوال گنا واناو طياقي يرسو امارا مهون يال مهون ايدلم زيد مدامي لا يدرس بمكنيات كتجباجو نتا غارا من يحل يزمدال يميلنا ليلاو نغر دغمو كزي صوف بفيت بهر تكور غداوتين اسطو كالماوقو بزلله ليلوج سيانوسو صنفانيا تقاومي سلنبره نو لمثالي تماري ابسا غوتما حالالا يونغ مسراچنا امراري هونو ايتيوبياوي مان نو بميل رئس باقربو غطم اجج تنادو እንዴት እንዲህ አይነት ግጥም ታቀርባለህ ዘረኛ ነህ ኢትዮጵያን የመከፋፈል አላማ ነው ያለህ በማለት እስከ መቃወም መድረሱ የክርክሩ አንዱ ጭብጥ ነው ታዲያ ዋለልኝ መኮንን ድንገት እዚህ ድምዳሜ ላይ የደረሰው ከምን የተነሳ ይሆን በርግጥ ለዚህ ድንገቴ ያቋም ለውጥ 3 መላመቶች ሲነገሩ ቆይቷል የመጀመሪያው ባጼው ስርዓት ላይ አሲራዋል ተብለው ከተከሰሱትና ኦሮሞ እየተጨቆነ ነው በሚል እምነት ከነበራቸው ጀነራል ታደሰ ብሩ ጋራ بتاسربت وقت بجرنالو سبكت عملكاكتو تقيرو ليهون يشلال يميلو سيهون ሁለተኛው ደግሞ መገንጠልን መደገፍ በመጨረሻ የማትገነጠር ሀገር እንድትኖር ያደርጋል በማለት ከተከራከረበት ከራሱ አቋም ጋራ የሚያያዝ ነው ሶስተኛው የሻቢያ ወይም ኤርትራውያን ተማሪዎች አሊያም የአሜሪካኑ የስለላ ተቋም CIA መጠቀሚያ ሆኖ ነው የሚሉት ዋንኛዎቹ ናቸው ይሁንና ከዋለልኝ ጀርባ ስውር እጅን ለመፈለግ ያስገደደው በዚህ ብዙ ተማሪ ለሀገሪቱ ዘርፈ ብዙ ችግሮች የንጉሳዊ አስተዳደር ኋላ ቀርነትና ስግብግብነት ነው ብሎ ከማመኑ ባለፈ ከፌደራላዊ ይልቅ የቻይና ኮሚኒስታዊ ስርዓት አድናቂ የመሆኑ ጉዳይ ነው ሌላው ቀርቶ የተማሪውን እንቅስቃሴ በመምራት በዘመኑ ከዋለልኝ የላቀ ተሰሚነት የነበረው ጥላሁን ግዛው ጎሰኝነትን በአደባባይ አጥብቆ ይቃወም እንደነበረ በ1968 እንደ አውሮፓ አቆጣጠር የታተመው ስትራግል ቅጽ 3 ቁጥር 1 መጽሔት ጋራ ያደረገው ቃለ መጠይቅ መጥቀስ ይቻላል። በመጀመሪያ ደረጃ በጎሰኝነትና በሶሻሊዝም መካከለ ያለው ልዩነት ማሳየት ፈልጋለሁ። ጎሰኝነት በተወሰነ አካባቢ ብቻ የሚቀርና አካባቢ ቀመስ ነው። ሶሻሊዝም ግን ዓለም አቀፋዊ ነው። እንደ ዩኒቨርሲቲ ተማሪነታችንና እንደ እጩ ምሁርነታችን የህብረተሰባችንን አቋም ከመደብ አንጻር መተንተን እጂ በጎሳ መከፋፈል አይገባም ማለቱ ይታወሰናል። የውሃት ውልደት ዋለልኝ መኮንን የብሔር ጭቆና ትንተናን መሰረት ያደረጉ ጥቂት የማይባሉ የፋኖ ድርጅቶች መመስረታቸው አይካድም። ከነዚህ መንግስታዊ ስልጣን ለመጨበጥ የበቃው ህውሃት አንዱ ነው። የአማራና ትግሬ ጨቋኝነት የሚያውጀው ጽሑፍ በተሰራጨ በአምስተኛው ዓመት የትግራይኛ ተናጋሪውን ብሔራዊ ጭቆና ለማስረገዝ ጽሑፉን እንደ ሰነድ ማስረጃ ቆጥረው ትግራይ ነጻና ወጣለን ያሉ ፋኖች ነፍጥን አንገበው በረሃብ ይወርዱ በመጀመሪያው ጥቂት አመታት አካባቢ እንታገልለታለን በሚሉት ዘውግ ተወላጆች ሳይቀር መናፍቅ ተደርገው መወገዛቸው ይታወሳል ደራሲና ገጣሚ አስማማው ኃይሉ
ኢሃስ በተባለው መጽሐፉም እንዲህ ይለናል። በ1969 ዓመተ ምህረት አጋማሽ አካባቢ በእንባ ሰገነት ወረዳ ነብለት አካባቢ ጭምዕት ተብሎ በሚጠራው መንደር የህዋትና የኢሃስ አባላት ህዝብን ለመቀስቀስ ተገኝተው ነበር። ሁለቱም ቡድኖች የድርጅታቸውን ዓላማ ካስረዱ በኋላ ያካባቢውን አዛውንት ማሳረጋውን ንግግር አደረጉ። አዛውንቱ መሄድ የሚሳናቸው ስለነበሩ ሰው ወደገፈው ወደ በቅሏቸው እንዲያወጣቸው ከጠየቁ በኋላ የሚከተለው ንግግር አደረጉ። ወደ ህዋት አባላት እጃቸውን ዘርግተው እናንተ ከሆዳችን የወጣችሁ ልጆቻችን ናችሁ፣ ወደ ኢሃስ አባላትን ፊታችሁን አዙረው እናንተ ደግሞ ከሁሉም የኢትዮጵያ ግዛት መጣችሁ ለኛ ስትሉ ነው የምትታገሉት። የሆነ ሆኖ የትግራይ ሰዎች ሆነን سنቀር ኢትዮጵያ ከማን ጋራ ልትቀር ነው? ስለሆነም እኛ ኢትዮጵያዊ ከሚለው ጋራ ነው የምንወግነው ሲሉ ሐሳባቸውን ሰነዘሩ። ገጽ 235 ላይ ይመልከቱ። ህወሓት በትግራይም ሆነ በተቀረው የሀገሪቱ ክፍል የነበረውን አገዛዛዊ ጭቆና የብሔር አስመስሎ እስከመገንጠል ቢደረደርም የገጠመው ተቃውሞ ፕሮግራሙን ለመከለስ አስገድዶታል። ዘግይቶ ላገኘው ድጋፍም ቢሆን ከዘውግ ተኮሩ ተረት ተረት ይልቅ አምባገነናዊ የደርግ አስተዳደር የወለደው ሽብርና ጭፍጨፋ የተሻለ ጠቅሞታል። ለዚህም በዛሬቷ ትግራይ ከሶስት ያላነሱ ጸረ ህወሓት ድርጅቶች መኖራቸውን ማሳያ ይሆናል ብዬ አስባለሁ። በሌላ በኩል ከህወሓት ምስረታ አንድና ሁለት ዓመት አስቀድሞ ወደ አደባባይ የመጡት ኢሃፓና መኢሶን የትግል አጀንዳቸው የመደብ ቅራኔ ላይ የተመሰረተ ነበር። ይህ ግን በወቅቱ ከህወሓትም በከረረ መልኩ የብሔር ጥያቄ በመገንጠል ብቻ ነው የሚፈታው የሚል እምነት ተከታዩ ኦነግን ህልውናውን አያስክደው። እዚህ ጋር የምንመለከተው ሌላኛው ግራ አጋቢ ጉዳይ የመጀመሪያው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎችን የመሬላ ራሹን ሰልፍ በ1957 ዓመተ ምህረት አስተባብሮ የህግ መወሰኛው ምክር ቤት ድረስ የመራው ባሮ ቱምሳ ባቢዮቱ ሰሞን የኢጫት ያመራራ ባል ነበር። ሆነ የመኢሶኑ ቁልፍ ሰው እንደሆነ የሚነገርለት ኃይሌ ፊዳን የመሳሰሉ የኦሮምኛ ቋንቋ ተናጋሪ ልሂቆች ከኦነግ በተቃራኒው ከብሔር ይልቅ የመደብ ጥያቄ አቀንቃኝ የነበሩ መሆኑን ነው። በነገራችን ላይ በግሌ ዛሬም ቢሆን ኢትዮጵያዊ ብያኔ እነዋለልኝ የለጠጡትና ያጎኑትን ያህል እንኳን ባይሆንም እንደገና መከለስ እንደሚያስፈልግ አምናለሁ። የሆነ ሆኖ ህወሓት መንግስታዊን ስልጣን መጨበጠ ማግስት የሰነበተውን የብሔር ቅራኔ በማያዳግም ሁኔታ የሚፈታ ሲሆን ያንቆለጳጳሰ ቋንቋ ተኮር ፌደራሊዝም ቢተገበርም ከዚህ ጋር ተያይዘው የሚነሱ ችግሮችን የመክታት አቅም እንደሌለው ለማረጋገጥ የአንድ እጅ ጣቶች ያህል አመታት እንኳን አልፈጀም። በደቡብ በጉጂና በጌዲዮ በጉጂና ቡርጂ በጋምቤላ ባኝዋክና ነዌር በቤንሻንጉል በጉምዝ እና በበርታ መካከለ የተከሰቱት የይገባኛል ግጭቶች በማሳያነት ይጠቀሳል። ፌደራሊዝሙ ቀዳዳዎች ዘውግ ተኮር ፌደራሊዝሙ ገና ከጧቱ ለከፋ አልቂት ሊዳረግ እንደሚችል በማስተዋወስ ይሰሙ የነበሩ የተራዘሙ ጭሆቶቹን ችላ ብሎ ዛሬ ላይ ቢደርስም ለፕሮፓጋንዳ በሸነቆራቸው ቀዳዳዎች እየገባ ያለው ከባድ ንፋስ ከራሱ አልፎ ሀገሪቷንም ከበታኝ አደጋ ፊት አቁሟታል። ለዚህም ያገዛዙ የፈጠራ ትረካውን ለማስረጽ የሄደበት የኑፋቄ መንገድ ያንበሳውን ድርሻ ይወስዳል። በፓርቲው ካድሬዎች በኩል በየለቱ የሚዘራው የጥላቻ ፖለቲካ ሐውልት ማነጽ ከፋፍሎ ማቆምና መሰል ስልቱ በተጨማሪ ሜጋ በሚያሳያቸው መጽሐፍ ትልቂት ጥሪ ዘውግ ተኮር ቅስቀሳዎችን እስከ ማጅሰራጨት መድረሱን ተመልክነታል። ላብነትም የሚከተለውን ግጥም ልጥቀስ። ነፍጠኞች ቤታቸው በክብር ይጎለታሉ፣ እኛ በኃይል አስገድደው ያስራሉ። ቁጥቋጦ እንደምትመነጥረው መንጥራቸው ወደ መጡበት ወደ ሸዋ አባራቸው። ተራሮችን ያንቀጠቀጠ ትውልድ ቅጽ 3 ገጽ 147። ይሄንን ልብ ብላችሁ አድማጭ እንድታዳምጡ ፈልጋለሁ። ነፍጠኞች ቤታቸው በክብር ይጎለታሉ፣ እኛም በኃይል አስገድደው ያስራሉ። ቁጥቋጦ እንደምትመነጥረው መንጥራቸው ወደ መጡበት ወደ ሸዋ አባራቸው። ተራሮችን ያንቀጠቀጠ ትውልድ ቅጽ 3 ገጽ 145። ግና ሸዋ ሱዳን ወይም ግብጽ አይደለምና ዛሬ ከጉራ ፈርዳ እስከ ደምቢዶሎ ግንቢ ለተገበረው የማባረር ዘመቻ ዋነኛው ተጠያቂ የሥርዓቱ ኤጲስቆጶስ መሆናቸውን ግጥሙ ያስረግጣል። በግልባጩ
النزي سووش بزد أنا سباتو مرج عوازيما ميازيا سلاسا كم بمسكال الدبابي كرنجت بتقرافز باي سب سبالي عاتو بدرو آدم ودم الطبت نمل ساتشو اللمال ودم الطبت نمل ساتشو اللمال تاتشون ودى زوجة الاتشا كمك اياراتشو بلاي يكرنجوتون عمراروش لك موكاسرو بوهالا يسو يون نقر يزر معطفات مكراسيلو لمسرطو باتشو كس بماسر الجانة مقرباتشون أستاو بسال بزي أسيمون عبوي سبحات نقام يبقى عادين قوادين يوتشاتشون إنيا ودمك أليس النبارر إنان تمن زلاي عراك فنن من هيدا وقالو بمبالو قدايو براسو لاي سيدرس مني هال أسام مامينا لبك ألن دميان نساسا هنا نياد قوما بساتم قجو تشاتشن تمرت ليوس دبات على ما شالاتشو قن ياسكو جا عندهم كامرج أزتنا سبات بوهالا بينوفرسي قبية من نسو تقاو موج زوغو تقورو دمهون نباري تشاقاق قروت إيهادر قنبيهون بينوفرسيو بتناتل بهوات بعدين أهددنا دهدين سر ما درجة جمرو كزيو مرج أبوهالا عندنا بر عايزنقا لندي هاينتو يبارتي تلكو دقمو عندنا دكتر عدماسوس أقايا عينت يقجو بارتي منفسي سرز أبت مهور بتمرتا تقصوست مهور تقاميتان لمردات عون عدي سابا ينفرستي ياللبتن هوني تامك عينتو بيتشا باكينو برقت باللفو تولد تاسرتات يهوها تابالنا دقافي تماريو تشيقبيو منفس اي مرمروم اي سللوم نبر اياركو اي دنلا بقلاج يقواد دينيو تشاچون انكسكاسي يتكتاتلو ريبورت يدرقو نبرنا بقاناتوم يزوغو تاكور بوليتيكا متكبر بجمرا ببت وقت وده تمرتبيتي تلاكو لجوج زاري لينوفرسي مبكاتاتشو اجنداو بقصبت لفتس امي مچالو اونتا بقروميا سمنو نيتا ملكتنو قوس بكي ما سايانو يتجمرا ببرا اجندا يبهير تقياكي وان ننياو يكراني كرسنو يميلو هوهات يهنن تقياكي مفتاس راتاوي قب اندهو نسكي سلتشن بيدا سكرم اجنداو كماج برباريان نت يزلل واقال ستو انام تاريك بيانس بزي بكل ببقون دم ياستاو سولة من ناقر بزو ماس رقج اوش مدكس اي قدم اهونم اتيوبيان ينات آتيا لو تقياكي اجن التملس يميلو بهيرا تنيوش بودنوش بمباركت مهونو يتاوكا بس ايامي درجان كوان مريت لا يالا تشون قلبت انتتن كاسر عان ديم ميانسو تقد اينك انناك اوش منورات شو اهونتنو ينزيهن كأوغادين اسكا قامبيلا كبين شانقول اسكا فارد رسي عالو عماسيان انكسكاسي يتكيت ليهيكان كبتت عدرقو موسد رتاي هونم سلامن بيلو درقم هواتن يمياسا يبت انديانا برنا انا كتلكو اوروموت اياكي متلف جمرو النزي قدوش أسكدمو قمبارو يبهيرت إياك إلا سلطان موت أجاب بيتشا لمتك أما سلاتون يتاكو منال ليلان يو جبت عهونم درس ماننت انتاكورت إياك وش عالمك أما تشونو كاك أمانت اسكوالاني إنك وش عدرس يالوت ماننت هاتشن تاوكو زوني ساتن چوكوتوش ماك أما تشو يتوغان دون راسو إهاد قمي أميوك أي مسليني بقلب باجو لنزي سوستي مهابرة سب كفلويت إياك بقربو يسات أو ملاش شوف لك أمهنون سنناس تول تنساهو اللي تكملو يبهير جلقونا ما تفاتع قوية من أجران حق سرعاتو يهيدا بطن كل قولت بيتشان بسوستان ينت كالزيقارة أيايزا لنانسو يمنيش لو إرسا قداي يمقنت المبتنو كوالا اللي يسكت لهم تاكلنا تموتو لينجو بروفيسر اندرياس شتيد رسي نبرو يزمنو تولد منفس ترقواميوش مقنت لن هبرسو تافي ويم سوشاليستاوي سرعات لمقنبات مدارشا منقد عدرقو بياك اربوتم ترازنا تاقو تشوهاتوش قمنقستوست كاركراوطال اندازيهم اندى مكنيات مقنت لن لمكلاكل نوبيلوم كفيدراليزمو عوك عقراقوايا يما يتقبر مبتسلمهونو بزوتا بلوان يهن اللي ماس رقت بوانا نتولت نتبوش ينسالو اندى ستالينيستوا روسيا هلو مبتو بهق منقستوست بيكاتتم يما أكلاوي منقست سلطان في السماوي مهون انداي تقبر يادر قوال ميلو يما جمريو نتبنو ولتنياو يما بتعفز عزمو راسو بتلي ايو اسقداي تواراداوي تقباروش متلالفونو بتلي ولتنا كزيا بلاي زوغوشن ياقفو كللوش يبقن تلت اياكي بياناسو تفز امينتن دماي نورو لمردات يكللوشن عوك اكر من ملكتو بيتشا باكي مسلينيا كنزي ولتنا تبوشن سنانسا يما قنت القبيع اللاتشو يما قنت القبيع اللاتشون قسك قاسيوش بتتقتقل عقزازون كالاسو قلوت بكر بهقا منقستو مسارات بسلاموي منقر لتقبرو على مشالاتشون انقن الزبالل
ይህ ሁነትም ስርዓቱ ቋንቋውን መሰረት ያደረገ ፌደራሊዝም ያነበረው ከፋፍሎ ለመግዛት እንጂ እስከ ድንቁርና በጭፈት ስለሚነግረን ጭቁን ብሔር ብሔረሰቦች መብት ደንታ ኖሮት እንዳልሆነ ያስረግጠናል ብዬ አስባለሁ። ግን እስከ መቼ? በዘመናዊ ኢትዮጵያ ታሪክ ከአጼ ኃይለ ሥላሴ ቀጥሎ ረዘም ላለ ዓመታት ሀገሪቱን የመምራት እድል ያገኘው ኢህአዴግ የተሻለች ሀገር የመገንባት በርካታ እድሎችን አምክኗል። ወደ ስልጣን በመጣ ማግዘው ገኝነትን የመንግስታዊ መዋቅሩ ብቻኛ ገጽ ሲያደርገው ከብዙ ጫፎች ከተነሳበት ከባባር ተቃውሞዎች መካከል ቋንቋ ተኮር ፌደራሊዝሙ ማህበረ ባህላዊ መሰረቱ በጣም የተሳሳተ መሆኑንና የዘውግ ማንነትን ብቻኛው የክልሎች ድንበር አሰማመር መነሻ ማድረግ ለእርስ በርስ የዜጎች ትንንቅ ያጋልጣል የሚሉ ዋነኞቹ ነበሩ። ስርዓቱ ይህንን ጆሮ ሰጥቶ ከማዳመጥ ይልቅ በፈገፈገም ያሳለፍናቸው 23 ዓመታት በሞቶችና በመከራዎች የተጻፉ ኩነቶችን አሳይተውናል። ባለስልጣንና ስልጣን የለሽ ባለቤትና መጤ በሚል ጨዋታ በየክልሎቹ የሚገኙ የሌላ ቋንቋ ተናጋሪዎች ከክልሉ የስራ ቋንቋዎች በመናገራቸው ብቻ አንዳችም ተቃዋሚ ውክልና እንዳያገኙ ማድረግ ከየአካባቢያቸው በግፍ ለተፈናቀሉት የማህበረሰብ ክፍሎች ዋነኛው መነሻ ሆኗል። አዲሱን የአዲስ አበባ የማስፋፊያ ቅር ተከትሎ የተነሳው የኦሮሞ ተማሪዎች ተቃውሞ ሌላ ቅርጽ ወደ መያዝ መሻገሩ አንዱ ሰሞነኛ ማሳያ ነው። በምዕራብ ወለጋ ረጅም ጊዜ ኑሯቸውን መስርተው የነበሩት የአማርኛ ቋንቋ ተናጋሪዎች አካባቢውን ለቀው እንዲወጡ መገደዳቸው የሚቀጥል ከሆነ ደግሞ የአማራ ክልልን ጨምሮ የየክልሎቹ ዘውጎች መጤ ያሏቸው ማባረር ላለመጀመራቸው እርግጠኛ መሆን የምንችልበት ምንም አይነት ዋስትና የለም። እናሳ ይህ አይነቱ ክልል ከመጤ ዘውግ የማንጻት ሂደት ማቆሚያው የቱ ጋር እንደሆነ ማን ሊገምት ይችላል? ዘግናኝም ደም መፋሰስ ሳያስከትል ይህንን ክፉ ድርጊት መሻገር የምንችለው እንዴት ነው? እንግዲህ ይህ ሁሉ የፍርሰት መርዶ እየተሰማ ያለው የስርዓቱ ሰዎችና የጥቅም ተጋሪዎቻቸው ለዚህ ከፍታ የበቁበት 23ኛው የድል አመት በፌሽታ ለማክበር ደፋ ቀና በሚሉበት ዋዜማ ላይ ቆመን ቢሆንም ጊዜው ከቶም ቢዘገይ አረፈደም እንዲሉ ተገፍቶ ገደል ጠርዝ የተንጠለጠለውን የኢትዮጵያዊነት ህልውና በደለደለ መሰረት አጽንተን ለቀጣዩ የትውልድ ለማሻገር አንዳች እርምጃ መውሰዱ ብቻኛ አማራጭ ነው ብዬ አምናለሁ። ለዚህ ዘመን ለጣለው ትውልዳዊ የማንነት ዳክነውን ቀዳሚው ተግባር ኢሃድግን በቃ ብሎ ማስቆም እንደሆነ መቀበል የሚያስቸግር አይመስለኝም። ግና ይህ ሳይሆን በወታደራዊ ጡንቻ ካሳለፍናቸው አመታት ጥቂቱን እንኳን እንዲሰነብት ከፈቀድን የደም ባህር ሲያጥለቀልቀን ቆመን ለመመልከት ተስማምተናል ማለት ነው። ይህን ጽሑፍ እንደገና እደግመዋለሁ የመጨረሻው ምዕራፍ። እንግዲህ ይህ ሁሉ የፍርሰት መርዶ እየተሰማ ያለው የስርዓቱ ሰዎችና የጥቅም ተጋሪዎቻቸው ከዚህ ከፍታ የበቁበትን 23ኛው የድል አመት በፌሽታ ለማክበር ደፋ ቀና በሚሉበት ዋዜማ ላይ ቆመን ቢሆንም ጊዜው ከቶ ቢዘገይም አረፈደም እንዲሉ ተገፍቶ ገደል ጠርዝ የተንጠለጠለውን የኢትዮጵያን ህልውና በደለደለ መሰረት አጽንተን ለቀጣዩ ትውልድ ለማሻገር አንዳች እርምጃ መውሰዱ ብቸኛ አማራጭ ነው ብዬ አምናለሁ። ለዚህ ዘመን ለተጣለው ትውልዳዊ የማንነት ዳክነውን ቀዳሚው ተግባር ኢሃድግን በቃ ብሎ ማስቆም እንደሆነ መቀበል የሚያስቸግር አይመስለኝም። ግና ይህ ሳይሆን በወታደራዊ ጡንቻ ካሳለፍናቸው አመታት ጥቂቱን እንኳን እንዲሰነብት ከፈቀድንለት የደም ባህር ሲያጥለቀልቀን ቆመን ለመመልከት ተስማምተናል ማለት ነው። Dale, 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 dale
ጋዴ ጀነራል ተስፋዬ ያለፈው ትረካውሎ የጦር ትምህርት ቤት ከገቡ በኋላ የትምህርቱን አሰጣጡን ከተለያዩ ክፍለ ሀገር የመጡ የተማሪዎች ሁኔታ ከተመረቁ በኋላ ወደ ምራብ ኢትዮጵያው ጋዴ መመደባቸውን ተርኮልን ነበር። በነበራቸው የስድስት ወር ቆይታ ለመጀመሪያ ጊዜ አሳ ፕሮግራም የወጡበት የውጊያው ድማ ውሏቸውን ጦሩ ውጊያ በሌለበት ቀን ጦሩን የማስተባበር ችሎታ በመጠቀም የመገበያ አዳራሽና መጠለያ መስራታቸውን ተርኮልን ነበር። ለዛሬው ትረካ ካሳንቺስ የስፔሻል ፎርስ ስልጠና 6 ወር ያህል ደጋውር በዝምታ እንደቆየው ባንዲት በተቀደሰች ቀን አንድ ትንሽ አይሮፕላን ከሐራራ አቅጣጫ መጥቶ ደጋውር አይሮፕላን ማረፊያ አካባቢ ሲያጀብብ ስልጠና ወረዳ ላይ ሆኜ አየሁት። በወጋዴን ምድር በጦር አይሮፕላን ማየት ብርቅ ስለሆነ ሁሉም ሰው አይሮፕላኑን ለማየት ወደ ሰማይ ሲያንቀጥጥ ትምርቱን አቆንኩና ለትንሽ ጊዜ እንዲመለከቱ ፈቀድኩላቸው። አንየም ከጦሩ ጋር አብሬ የአይሮፕላኑን አስተራረፍ ማጤን ጀመርኩ። አይሮፕላኑ አርፎ ሞተር ሲጠፋ ትምርታችን እንደገና ቀጠለን። አይሮፕላኑ ካረፈ በግምት ከ30 ደቂቃ በኋላ አንድ ወታደር ፖሊስ እየሮጠ መጥቶ ሰላምታ ሰጥቶኝ ሻለቃ አዛዡ በአስቸኳይ ቢሮ ድረስ እንዲመጡ ብለዋል አለኝ። አብሬ ነበር መኮንኖች ትምርቱን እንዲቀጥሉ ነግሬ ከወታደር ፖሊሱ ጋር ወደ ሰፈር ሄድኩ። የሻለቃ አዛዡ ቢሮ አንኳኩቼ ሰላምታ ሰጥቼ ስገባ ካብራሪውና ከረዳት አባሉ ጋር ሆኖ ሲያወሩ ደረሱ። አብራሪውን አውቀው ስለነበር ሰላምታ ተባውተን ተሳስመን ሲጨርስ ወታልጋ ተስፋዬ ብለው ጠሩኝ። ኮሎኔል በለጠ ኃይሌ በኋላ ብርጋዴር ጄኔራል። አቤት ጌታዬ አልኩ። ከሳይሎች ጋር ሆነ አዲስ ክፍል እንድታቋቁም የበላይ አካል ስለሚፈልገ
አሁን ከነሱ ጋር በዛ አውሮፕላን አብረህ ወደ ድሬዳዋ ትሄዳለህ። ቶሎ ብለህ ቃህን ይዘህ እንድትመጣ አሉ። ሰላምታ ሰጥቼ ከቢሮ ወጣውና ወደ መኝታ ቤቴ በሩጫ እየርኩሳለ ከራሴ ጋር መነጋገር ጀመርኩ። አሁን ሻለቃ አዛዡ የነገረኝ ነገር እውነት ሊሆን ይችላልን? ይህ እንዴት እውን ሊሆን ይችላል? በህልሜ ይሆን እንዴ እያልኩ ራሴን ተጠራጠርኩት። ምክንያቱም በእውኔ ቀርቶ በህልሜ እንኳን ከደጋ ሀውር እንዲህ በአጭር ጊዜ ወጣለሁ ብዬ አስቤው አላውቅም። ለማንኛውም እግዚአብሔር እውነት ያድርገው እያልኩ በቅርብ ያገኘሁትን ልብስና ቁሳቁስ ሻንጣ ውስጥ ከትቼ ሻንጣዬን አንጠልጥዬ ወደ ሻለቃው አዛዥ ቢሮ ተመለስኩ። በሻለቃ አዛዡ መኪና ከሻለቃው አዛዥ ጋር ወደ ኤርፖርት ሄድን። ኤርፖርት ደርሰን ከመኪና እንደወረድኩ ሻለቃ አዛዡ አቅፈው ሳሙኝና መልካም እድል እንዲገጥመኝ ተመኝተውልኝ ተሰናበቱኝ። እየተጠራጠርኩና እየፈራሁ ነው አይሮፕላን ውስጥ የገባሁት። አሁንም ለመሄዴ እርግጠኛ አልነበርኩም። የአይሮፕላኑ በር ተዘግቶ አብራሪው ሞተሩን አስነስቶ አይሮፕላኑ ማኮብኮብ ሲጀምርና መሬት ሰቅቆ አየር ላይ ሲንሳፈፍ ከደጋ ሀውር መውጣቴን እርግጠኛ ሆንኩ። ከኦጋዴን በሰላም ያስወጣኝ አምላክ አውሮፕላን ውስጥ ሆኜ ማመስገን ጀመርኩ። ከአንድ ሰዓት በረራ በኋላ ድሬዳዋ ደረስን። አውሮፕላኑ ወደ እንግዳ መቀበያ ህንፃ አጠገብ ሲጠጋና ሞተር ሲያጠፋ መውረጃ መሰላል ቀርቦልኝ ከአውሮፕላኑ ወረድኩ። እንግዳ መቀበያ ውስጥ ሆነው የኔ መምጣት ይጠባበቁ የነበሩ እስራኤሎችና ኢትዮጵያውያን መኮንኖች ተቀበሉኝና በቀጥታ ወደ ጦር ሰፈር ይዘውኝ ሄዱ። ድሬዳዋ ስገባ ከኩራዝ ብርሃን ወደ ኤሌክትሪክ ብርሃን፣ ከሸራ አልጋ ወደ ሽቦና እንጨት አልጋ፣ ከጥጥ ፍራሽ ጋር በባልዲ ውሃ ቀርቶ በጣሳ ጨልፎ ከመታጠብ ገንዳ ውስጥ ሙቅ ውሃ ተሞልቶ እየተዝናኑ መታጠብ፣ ኮቸሮ በብረት ባርኔጣ ተወቅጦ በውሃ አርጥቦ በሻይ የማጉ ምሳና አራት ከመብላት፣ ባለሙያ የሰራው ቀይና ድቻ ወጥ በጤፍ እንጀራ እየተቀለሉ መብላት፣ ቀንም ሆነ ሌሊት ያለ ስጋት ወጥቶ መግባት፣ ይህንን ሁሉ ስመለከት ከሲኦል ወደ ምድረገነት የተዛወርኩ መሰለኝ። ድሬዳዋ በገባው በሶስተኛው ቀን ትምህርት ተጀመረ። የተማሪው ቁጥር በጣም አነስተኛ ነበር። 8 መኮንኖችና 30 የበታች ሹማምንቶች፣ በድምሩ 38 አሰልጣኞች ስንሆን 4 የእስራኤል አሰልጣኞች ነበሩ። ስልጠናው የሚሰጠው በጉባኤና በተግባር ሲሆን ከጠቅላላው የትምህርት ክፍለ ጊዜ 25% ለጉባኤ ሲመደብ 75% ለተግባራዊ ልምምድ ተመድቧል። የሚደረጉ ተግባራዊ ልምምዶች በሙሉ የሁለትዮሽ ልምምድ ሲሆኑ ልምምዶቹ የሚደረጉት በእውነተኛ ጥይትና በፈንጂ የተደገፉ ናቸው። በልምምድ ላይ ሰው ሲሞትና ሊቆስል ይችላል። ሰው ቢሞት ወይም ቢቆስል ስራ ማቆም የለም። የሞተና የቆሰለ ሰው እንዲያነሱ የተመደቡ የጤና ሙያተኞች አሉ። ቁስለኛ የማንሳትና ወደ ሕክምና ቦታ መውሰድና ማሳከም፣ የሞተ ገንዞ መቅበር የእነሱ ኃላፊነት ነው። ስልጠናው መቀጠል አለበት። በልምምድ ጊዜ ከጠቅላላ አሰልጣኝ 5% ቢሞት ወይም 5% ቢሞት ቢቆስል የሚጠበቅ ስለሆነ አሰልጣኙ በጥፋተኝነት አይፈረጅም። በቀን 18 ሰዓት መስራት የተለመደ ነው። እስራኤሎች ሲያሰለጥኑ ስህተት ካዩ ትንሽ ነው ብለው የሚያልፉት ነገር የለም። ለጥቃቅን ነገሮች ሁሉ የተለየ ትኩረት ይሰጣሉ። ትንሽ ስህተት በጊዜ ካልተቀጨ ለትልቅ ስህተት ስለሚዳርግ ትንሽ ነው ተብሎ መታለፍ የለበትም ይላሉ። የሚደረጉ ልምምዶች ሁሉ የእውነተኛነት ባህሪ አላቸው ወይም ወደ እውነተኛ ውጊያ የተጠጉ ናቸው። እያንዳንዱ ልምምድ ሲደረግ ልክ ጦር ሜዳ እንዳሉ ጠላት ከፊት እንደቆመና ለመግደል እንደተዘጋጀ አድርጎ መቁጠር ይገባል። ልምምድ ነው ተብሎ ትንሽ መዝናናት የለም። በልምምድ ወቅት አንድ ሰው ልክ ጦር ሜዳ እንደሚሄድ ነው የሚዘጋጀው። መሳሪያ ከነሙሉ ትጥቁ ይይዛል። አንዲት ጠብታ የማትጎድል ከጎደለ የምታስቀጣ ውሃ የተሞላ ኮዳ ወገቡ ላይ ይታጠቃል። የብረት ባርኔጣ ወይም ሄልሜት ይደፋል። በተጨማሪ አንድ ወታደር ጦር ሜዳ ሲሄድ መያዝ የሚገባውን እቃዎች ክብደት የሚመጥን አሸዋ በጆንያ ተሞልቶ በጀርባው ይሸከማል። የዚህ አይነቱ የትጥቅ አለባበስ መኮንንና የበታች ሹም አይለይም፣ ለሁሉም አንድ ነው። ለአጭርና ለረጅም ልምምድ የምንይዘው ትጥቅና ሸክም ተመሳሳይ ነው። የሚሰጡ የትምህርት አይነቶች በጣም ብዙ ስለሆኑ ጥቂቶቹን ብቻ እጠቅሳለሁ። የፈንጂ ትምህርት፣ 100 ሜትር ርዝመት ያለው ዝንጀሮ እንኳን ሊወጣ የማይችል ገደል በገመድና በመሰል ቀለበት እየተረዱ ዲሪንግ መውረድ፣ 60 ኪሎ ሜትር በሰዓት ከሚበር ተሽከርካሪ ላይ ከነሙሉ ትጥቁ ዘሎ መውረድና መውጣት፣ 200 ሜትር ስፋት ያለው ወንዝ ወይም ሐይቅ ከነሙሉ ትጥቁ በዋና መቋረጥ፣ 5ና ከዛም በላይ ከፍታ ያለው ፎቅ መውጣትና መውረድ፣ ከ3 ሜትር በላይ ከፍታ ያለው የግድግዳ መሰናክል ያለምንም መረጃ እቃ ዘሎ መውጣትና መውረድ፣ የእጅ በእጅ ውጊያ ወይም ጂዶ፣ የመትረፍ ብልሃት ወይም ሰርቫይቫል የመሳሰሉ ናቸው። ፈንጂ እጅግ አደገኛና ከፍተኛ እውቀትና ጥንቃቄ የሚጠይቅ ቁስ ነው። አንድ የስፔሻል ፎርስ አባል የሆነ የወታደር በፈንጂ ትምህርት የላቀ እውቀት ሊኖረው ይገባል። በፈንጂ የብረት ድልድይና የኮንክሪት ድልድይ ለማፍረስ የሚያስፈልገውን የፈንጂ አይነትና መጠን አስልቶ ማወቅና ማፍረስ መቻል አለበት። ጸረ ሰውና ጸረ ተሽከርካሪ ፈንጂዎች መቅበርና የተቀበረውን ማምከን መቻል አለበት።
በጣም አደገኛና ጥንቃቄ የሚጠይቀው ወጥመድ ማጥመድና በጥላት የተጠመደው ወጥመድ ማምከን ማወቅ ግዴታው ነው። የኤሌክትሪክ መስመር ተሸካሚ ምሰሶዎችንና የባቡር ሀዲዶች በፈንጂ መቆጥ፣ ፋብሪካዎችንና ጀኔሬተሮችን ማቃጠል፣ በአጠቃላይ በፈንጂ መጥፋት የሚችሉ ማንኛውም አይነት ኢላማዎች ስስ ብልታቸውን ለይቶ በማወቅ ማፍረስ መቻል የአንድ ስፔሻል ፎርስ አባል ተቀዳሚ ተግባሩ። ስለ ፈንጂዎች ጠባይ፣ አሰራራቸውና አጠቃቀማቸው በትክክል ያለማንም እርዳታ መጠቀም እስከሚችል ድረስ ትምህርት ይሰጣል። የመትረፍ ብልሃት ወይም ሰርቫይቫል ትምህርት የተለየ ትኩረት ከሚሰጣቸው የትምህርት አይነቶች አንዱ ነበር። የመትረፍ ብልሃት መርሆው አካባቢውን ወቅ በአካባቢ ተጠቀምና ህይወትህን አድን። አካባቢው ምግብና ውሃ ሊለግስ ዝግጁ ነው። አጠቃቀሙን ካወቅበት በአካባቢ የሚገኙ ህይወት ያላቸው ነገሮችና እጽዋት በሙሉ የሚበሉ ናቸው ይላል። በባህርና በየብስ ከሚኖሩ 3000 የሚደርሱ በዘርታቸው ከሚሳቡት የባብና የባብ ዝርያዎች 90% የሚሆኑት መርዝ አልባ ስለሆኑ የሚበሉ ናቸው። እጽዋትን ቢሆኑ እንደዚሁ ምግብና ውሃ የሚለግሱ ናቸው የሚለውን የሰርቫይቫል መርሆ ኡን ማድረግ አንድ የስፔሻል ፎርስ ወታደር በመትረፍ ብልሃት ወይም ሰርቫይቫል ስልጠና በቂ እውቀት እንዲቀስም ይደረጋል። እባብና ልዩ ልዩ አውሬዎች እንዴት ማጥመድና መያዝ እንደሚችል፣ መርዛማና መርዛማ የሆኑትን እንዴት ለይቶ ማወቅ እንደሚችል ስልጠና ይሰጠዋል። ከመጥፎ ልማድና ባህል ተላቆ ያገኘውን በልቶ ህይወቱን የሚያድንበት ዘዴና ብልሃት እንዲያውቅ ይደረጋል። ቀደም ሲል ልምድ ያላቸው ሰዎች በወር አንድ ጊዜ በደረት ከሚሳቡት ከባብና ከባብ ዝርያዎች ከአዋፋትና በአራት እግር ከሚሄዱት ከዝንጀሮ ጀምሮ ያሉትን በማጥመድና በምግብነት በማዘጋጀት እነሱ ቀምሰው ሰልጣኙን ያበላሉ። ለመጀመሪያ ጊዜ ላለመደው ሰው በተለይ ለእኛ ለኢትዮጵያውያን የዝንጀሮና የባብን ስጋ መብላት ሊከብደን ይችላል። ወደፊት ከሚጠብቀን ግዳጅ አንጻር ግን የመኖርና ያለመኖር ወይም የህይወት አድን ጉዳይ ስለሆነ መልመዱ ግድ ይላል። በእጽዋት በኩል መርዛም የሆኑትንና መለየትና ማወቅ እንጂ በአመጋገብ በኩል ችግር የለም። የመትረፍ ብልሃት ስልጠና ሲያጠናቅቅ በአንድ ሰልጣኝ 300 ኪሎ ሜትር ርቀት ያለውን የአዳል በረሃን አቋርጦ ወደ ጦር ሰፈር እንዲመለስ ግዳጅ ይሰጠዋል። ወደ በረሃ ሲላክ ምን እበላለሁ ምን እጠጣለሁ ብሎ ስለ ምግብና ውሃ ማሰብ የለም። ስንቅ አይሰነቅለትም። ውሃ በኮዳ ተሞልቶ አይሰጠውም። የሚሰጠው ነገር ቢኖር አካባቢውን በአግባቡ ተጠቅመህ ራስን አድን የሚል መመሪያ ብቻ ነው። ስልጠናው በአጠቃላይ ፈታኝና ለአስጨራሽ ትዕግስትና ቆራጥነትን የሚጠይቅ ነበር። ስልጠናውን በሚጠናቀቅበት ወቅት በአእምሮ የበሰለ፣ በአካል የዳበረ፣ በወታደራዊ ሳይንስ የተካነ፣ በቡድንም ሆነ በግል የሚሰጠው ማንኛውንም አይነት ግዳጅ በጠላት ወረዳ ውስጥ ሰርጎ በመግባት በብቃት መወጣት የሚችል በራሱ ላይ ሙሉ እምነት ያለው ወታደር ሆኖ ነው የሚመረቀው። አሁን ስልጠናው ሊጠናቀቅ ትንሽ ነው የቀረው። የቀሩን ልምምዶች ሁለት ብቻ ናቸው። አንደኛው ከጅቡቲ ድንበር በመነሳት 300 ኪሎ ሜትር ርቀት ያለው የአፋርን በረሃ አቋርጦ ድሬዳዋ መግባት ሲሆን፣ ሁለተኛው ደግሞ የወገን ጦር ሰፈሮች ግምጃ ቤቶችና ከፍተኛ ኃላፊነት ላይ የተመደበው የሚሰሩ ጄኔራልና ከፍተኛ መኮንኖች ጥበቃ የጥንካሬ ደረጃውን ለመለካት የወገን ጦር ሰፈርን ሳይታዩ ሰርጎ መግባት ነው። ሁለቱም ልምምዶች በጣም አደገኛና መስዋዕትነት የሚጠይቁ ናቸው። የልምምዶቹ ክብደት ምን ያህል እንደሆነ ለማወቅ እንድንችል እያንዳንዱን ተግባራዊ ልምምድ በተናጠል እንመልከት። 300 ኪሎ ሜትር የአፋር በርሃን ቁልቁለትና ነጻነት በበዛበት በቁንጥርና በሐረግ የተሸፈነ ተራራና ሰበርባራ የመሬት ገጽ ባለው ገና ጎህ ሲቀድ እንደ ረመጥ በሚያቃጥል የአየር ጠባይ ስንቅ ሳይሰንቁ ውሃ በኮዳ ሳይዙ ተፈጥሮን ብቻ በመተማመን ነው በዚህ በረሃ ላይ መጓዝ የሚገባው። መሳሪያ መታጠቅ የለም። የአካል ብቃቱን ተመክቶ አራዊት ጋር እየተጋፋና የአካል ብቃቱን ተመክቶ ነው ሰልጣኙ የሚጓዘው። በድቅድቅ ጨለማ ከትንሽ እስከ ትልቅ የዱር አራዊት ጋር እየተጋፋና እየተፋተቱ 300 ኪሎ ሜትር ርቀት እንዲያጠናቅቅ ይጠበቅበታል። በተወሰነው የጊዜ ገደብ በረሃውን አቋርጦ ለመምዱን በህይወትና በሰላም ጨርሶ ከወገን ጋር ለመቀላቀል የዓላማ ጽናትን፣ የአካል ብቃትን፣ ከብረት የጠነቀረ ስነ ስርዓትን፣ የመንፈስ ጥንካሬን፣ ችግርን በችግር የመወጣት ችሎታ፣ ትዕግስትና እንዲሁም በአካባቢ የመጠቀም ሰርቫይቫል እውቀት ያስፈልጋል። በሞቃት አየር ሲንቀሳቀሱ ከመጠን በላይ ላብ ይፈሳል። የፈሰሰው ላብ ለመተካት ደግሞ ብዙ ውሃ መጠጣት ስለሚያስፈልግ ብዙ ላብ እንዳይፈስ በቀን በሞቃት አየር እንቅስቃሴ አይደረግም። በሞቃት ወረዳ ላይ መንቀሳቀስ የሚቻለው ጀንበር ዘግዘግ ሲል አየሩ ቀዝቀዝ ማለት ሲጀምር ጠብቆ በግምት ከ12 ሰዓት እስከ ጠዋቱ 2 ሰዓት ድረስ ባለው ጊዜ ብቻ ነው። እንቅስቃሴ የሚደረገው በምድብ ነው። በአንድ ምድብ ውስጥ ከሁለት ሰው በላይ አይፈቀድም። በጉዞ ጊዜ መንደር፣ የመኪና መንገድ፣ የባቡር ሀዲድ መስመር፣ የእግር መንገዶችን ተጠግቶ መሄድ የተከለከለ ነው። ለልምምድ ሲባል በልምምድ ወቅት የአካባቢው ነዋሪ ህዝብ እንደ ጠላት ስለሚቆጠር ከአካባቢው ህዝብ እይታ መሰወር ግዴታ ነው።
ሲንቀሳቀሱ ወለምታ ወይም ስብራት እንደደርስ የረገጡት ድንጋይ ወይም የቆሙበት መሬት የሰልጣኙን ክብደት የመሸከም አቅም እንዳለው ቀስ ብሎ ማረጋገጥ ያሻል። እግር ላይ ወለምታ ወይም ስብራት ከደረሰ ሰልጣኙ አበቃለት ማለት ነው። በሚጓዙበት ጊዜ እግር ላይ ሙቀትና ላብ ስለሚሰማ ውሃ ይቋጥራል። ቀጥሎ ይላጥና ይደማል፣ ይቆስላል። በቁስል እግር መራመድ ምን ያህል አስቸጋሪ እንደሚሆን መገመት የሚያስቸግር አይመስለኝም። ስለዚህ በጉዞ ጊዜ ችግር ሊፈጥሩ የሚችሉ ነገሮች ሁሉ አስወግዶ በጥንቃቄ መርገጥና መራመድ ያስፈልጋል። ከጧቱ 12 ሰዓት ሲሆን ጉዞ ይቆማል። የጭሮሽ ውሃ ለማግኘት ሲባል ደረቅ የአሸዋ ወንዝ አካባቢ ጥላ ያለው ዛፍ ተመርጦ አድፍጦ መዋል ነው። የጭሮሽ ውሃ ካልተገኘ እርጥብ አሸዋ ውስጥ እግር እያስገቡ እግርና ሰውነትን ለማቀዝቀዝ ጥረት ይደረጋል። የጭሮሽ ውሃ የማግኘት እድል ከመነመነ የቁልቋል ዛፍ እንቡጡንና ሌሎች ምራቅ አመንጪ ዛፎች ቅጠልና ሳር በማግኘት ጉሮሮ እንዲረጥብ ይደረጋል። የቁልቋል እንቡጡ ክፍል በሳንጃ ቆረጥ አድርጎ የላይኛውን አካል እሾሆ ክፍል በሳንጃ ፋቅ ፋቅ በማድረግ አኝኮ መዋጥ እንደ ውሃም እንደ ምግብም ያገለግላል። ወፎች የውሃና የምግብ አቅጣጫ ጠቋሚዎች ሰውሆኑ የወፎች መብረሪያ አቅጣጫና የወፎች ድምፅ ከተሰማ የውሃና የምግብ ማግኛ መልካም ተስፋ ነው። የአውሬን ድምፅና እንቅስቃሴ ከተሰማ ወይም የከብቶች አዲስ ኮቴ ከታየ ሌላው ጠቃሚ መረጃዎች ይሆናሉ። ከዚህ በላይ የተጠቀሱት ዘዴዎች በሙሉ ውሃን ሊያስገኙ ካልቻሉ ሊነጋጋ ሲል ልብስ በጤዛ እያረጠቡ የደረቀውን ጉሮሮ ማርጠብ ነው። ሽንት ግን በምንም አይነት መጠጣት የተከለከለ ነው። ልምምዱ በዚህ አይነት ቀጥሎ ሁሉም ሰው ከተሰጠው የጊዜ ገደብ አስቀድሞ ካጠናቀቀ የእግር መቁሰልና የሰውነት በቁንጥር መሞጫጨር ካልሆነ በስተቀር የደረሰ ከፍተኛ ጉዳት አልነበረም። በልምምዱ የአካል ብቃታችንን፣ ችግርን የመቋቋም አቅማችንን፣ በአካባቢ ተጠቅሞ ራስን የማዳን እውቀታችንን ለክተንበታል። ሁለተኛው ልምምድ በወገን ጦር ሰፈር ሰርጎ በመግባት የተመረጡ ኢላማዎች ላይ በማስመሰል ጉዳት አድርሶ መውጣት ነበር። የልምምዱ ዋና ዓላማ የወገን ጦር ሰፈሮችን ጥበቃ፣ የጠላት ሰርጎ ገቦችን ጥቃት ለመከላከል የሚያስችል ጥንካሬ መኖሩና አለመኖሩን ለማረጋገጥ ነው። ልምምዱ የሚደረገው መሳሪያ በታጠቁና የመግደል ስልጣን የተሰጣቸው ዘቦች ባሉበት ወረዳ ነው። ለዘቦቹ ማስጠንቀቂያ ሳይሰጥ በወገን ጦር ሰፈር ሰርጎ በመግባት ኢላማን አጥፍቶ ሳይታዩ መውጣት መቻል ነው። ልምምዱ የህይወት መስዋዕትነትን የሚያስከፍል ነበር። ልምምዱ የሚደረገው አስቀድሞ የክፍል አዛዦች በጦር ሰፈራቸው ውስጥ እንዲደረግ ፈቃደኛ ሲሆኑና የክፍለ ጦሩ አዛዥ ይሁንታን ሲገኝ ነው። ስምምነቱ ሲገኝ የጦር ሰፈሮች ልዩ ልዩ ግምጃ ቤቶችና አዛዡ ዘወትር ከሄድ የሚደረግባቸው ጥበቃ ምንም ተጨማሪ ነገር እንደማይደረግ አዛዦች ቃል ይገባሉ። የልምምዱ ቀን ከአዛዡ ከዘመቻና ከመረጃ መኮንኖች በስተቀር ሌላ ሰው እንዳያውቅ ይደረጋል። እኛ የሚፈለገው ኢላማ ላይ ከደረስን በኋላ አዛዦች ያለምንም ማንገራገር አድርጉ የሚባሉትን ያደርጋሉ። በእኛ ላይ አደጋ ሳይደርስ ለማስወጣት ቃል ይገባሉ። ለመጀመሪያ ጊዜ ልምምዱ ኦዴሌ አምስተኛ ኮማንዶ ሻለቃ ጦር ሰፈር ነበር የተደረገው። የአምስተኛ ሻለቃ አዛዥ በልምምዱ ቀን የገቡትን ቃል አፍርሰው ለጦሩ በሙሉ ሰፈሩን መቅቶ እንዲጠብቅ፣ ዘቦች እንዲጠናከሩ የማስጠንቀቂያ ትእዛዝ ሰጡ። ቀድሞ ከ30 በማይበልጡ ሰዎች ይጠበቅ የነበረው ጦር ሰፈር በልምምዱ ቀን ከ100 በማያንሱ ሰዎች እንዲጠበቅ አደረጉ። ሰው ቀርቶ አይጥ መሽለክ በማይችልበት ደረጃ የጦር ሰፈሩ በሰው አጥር ዙሪያውን አሳጥረው ጠበቁ። መግቢያ ቀዳዳ አሳጡ። ልምምዱ የግድ መፈጸም ነበረበት። ልምምዱን ለመፈጸም አንድ ዘዴ መቀየስ አስፈለገ። በተመረጠው ኢላማ አቅጣጫ ዋናው ቡድን ከለላና መከታ ይዞ እንዲጠብቅ አደረገ። በሌላ አቅጣጫ ሰርገን ለመግባት ስንሞክር ተለቅቶብን ተኩስ የተከፈተብን ለማስመሰል ጥቂት ሰዎች ወደ ተመረጠ ወረዳ ተልከው የተኩሱ ድምፅ እንዲያሰሙ አደረገ። በዚያ ግንባር ላይ ለጥበቃ የተመደቡ ዘቦች የተኩስ መልስ ሰጡ። በሌላ አካባቢ ጠብቆ የነበሩ ዘቦች የተኩስ ድምፅ ሲሰሙ እነዚህ ጥቃመኞች ተያዙ እያሉ ተንጫጩ። ብዙዎች ጊዜያዊ የጥበቃ ቦታቸውን ጥለው የተያዙ ሰዎች እነማን እንደሆኑ እንዴት እንደተያዘን ወሬ ለመጠየቅ የተኩስ ድምፅ ወደ ተሰማበት ቦታ ተንቀሳቀሱ። ዘቦቹ የጥበቃ ቦታቸውን ክፍት ትተው ሲንቀሳቀሱ ጠብቀን በደረታችን እየተሳብን ሾልከን በመግባት አዛዡ መኝታ ቤት ደረስን። አዛዡ እኛ መሆናችንን ሲያረጋግጡ ቢያናደዳቸውም ከጦሩ ሰፈር በራሳቸው መኪና እሳቸው እየነዱ ይዘውን ወጡ። ከአምስተኛ ኮማንዶ ሻለቃ ጋር የነበረን ልምምድ ያለምንም ጉዳት በዚህ አይነት ተጠናቀቀ። ልምምዱ ጅግጅጋ 10ኛ ሜካናይዝድ ብርጌድ ጦር ሰፈር እንዲቀጥል ተወሰነ።
كبرجيد عزاجو غار يلوم بدووان نالما يطورو نيو جاچلو تانا مفتن سيهون يعزاجو تبقى من هدى استمامين دون نوارغا قتن دونه نگر ناجو يام مستنيا كوماندو شالك عينت ستت أسرن يامكان عز برجيد اندام ما يدقم قال كبولن بلوم مدوكان يغطا من بين كادل لي باس نبار لما مدين دمي درق لو تقولو تنقرو كفلون انداس دفر ماستن كيكاچم بتزاز تسطو يتبقى عبو تاوش كوترو بس هل تتناكرو عم مستطف عدقو بتلين الوقت عدشاروش لما تقات موكران يميتشال عنبار يتورون حساب يميسب ناقو مفتر قد دال يتوستانو سووش كان يارك قبلو بمهيد اهونم سرقو لما قواتي موكرو اندى تدرس باچونا اندى تيازو بماس مصب وغنان اندات تاكوسبب اندات متون بك اي زهنيا لمن تمتانيا اللي يالون دي جوهو اندى لكسو يالكسو اندمس خاسمو بحالا كوتاو لكسونا ناج اوتون يسمو بجزيان نتلة تبك اوات طوينة برو سووش اندا ادلو يولو اتشو يرغت اتشو سيانسا اتشو يالو جزيان يتبك اوات اتشو لكو اتعازو تنسووش لما يتمنك ساكس جمعو انيا بلرة تاچين يتسابن ودا عزاجو بروغة باننا لا عزاجو متن البلن سلامتا ستنا اتشو انيا نادنكو بطول اتشو لاي اججيك ازنو بمكين اتشو اگر كاقبي يزون سيوتو برلاي كوموزاو كوم كم أنا سيل يسدن مات أو ردو بطلنا واتن نمدو بزيانة ترى وترى بدريدو أننا هارجيا كوابي قتلو يطور سفروتشن عزاجوج تبك عندي تناكر عزاجوج راساچون دي تبكو بماستنك كتمر تسطن انيام يفن لغوني هال تبك عبي تناكر سرگن كمغواتي مياك دي نگر ندمينور بسو اگر مهاكرن كوان بيون مشروك ندمنجل يتبك عمد تناكر قداجاجن كمفتس اندمياك دي نمدو عرقاق تنبتل كزي بوالا በአጋጣሚ ከድሬዳዋ ወደ ሐረር አንድ ስፔሻል ፎርስ አባል ለስራ ጉዳይ ሄዶ ከታየ የሐረር ከተማ በተለይ ጦር ሰፈርና ክበብ አካባቢ ይረበሻል። ከመሸው ወደ ክበብ አንድ ሰው ገብ ዝር አይደ بيتوست يميتانيا يلم هلو اللي تبكى يوطان انيام هون بلن غرغر انفترال سلطانا ونا تقبارا ينمي مدون بار كيوني تاتا تناقق اهوني كرنا قربينو يتمارنون تمر تبك لات ولداوست سرقن بمقبات يفانو نايس عرفانو قيابا مادرق تلاتن مبكن Bonzo, bonzo, bonzo. Ana pokonara, inu bisente
የኮንሶ ሙዚቃ ነበር በታደሰ መከት የቀረበልን። ባለፈው ትረካ ጀግንነት፣ ቆራጥነት፣ ታማኝነት ላሉላ መለያዎቹ ቢሆኑም ጠላቶች አፍርተውለታል። አሽከረነት ከገባበት ከባልጋዳሪያ ቤት የተነሱበት ምቀኞች የኢትዮጵያ ንጉሰ ነገስት ሆነው ለመቀባት ጽኑ ፍላጎት ከነበራቸው አጼ ዮሐንስ ወይም በዝብዝ ካሳ ባለሟል እንዲሆን ምክንያት ሆነዋል። አባ በዝብዝ ካሳ የታቸውን ባላጽ የተክለ ጊዮርጊስን እጅ ከጨበጡ በኋላ በደላ አድራጊነት ወደ መቀሌ እንደተመለሱም አሉላ ካጋፋሪነት የሻለቅነት ማረግና ድንጉላ ፈረስ አባ ነጋ ብለው ሰይመው ሁለተኛ ሸለሟቸው። ከዛ በኋላ ያሉላ ዝና ያሉላ ጀግንነት ከባልጋዳሪያ ግቢ ወጥቶ ካባ በዝብዝ ግዛት አልፎ በመረምላሽ ከተከዜ ማዶ ከጥራሪ ወዲህ አባይን ተሻግሮ ማስተጋባት ጀመረ። ከረኛ እስከ መኳንን ተዋዝማሪዎች ያሉላን ጀግንነት ማወደስና ማሞገስ ሆነ። በዝብዝ ካሳ ያሉላን ወንድነት በሚመኙበት ወቅት ደግሞ መምህር ወልደ ጊዮርጊስም ያሉላን ዘር ከተንቤን እንዳይወጣባቸው ሲሉ ከባሻ እንግዳና ወይዘሮ ገረዳ ጋር ተመካክረው በግብርናቸው በመላው ተንቤን የታወቁ የነበሩትን የባሻይ ገብረ መስቀልን ልጅ ብትወጣ ገብረ መስቀልን አጋቡ። ባሉላ ጀግንነት እና በማረግ እድገት የባልጋዳሪያ ባለሟሎች የበሸቁትን ያህል ያምለሱልናም ባሉላ ጋር ብቻ የተነሳ ቆሰደ። ለዚህ ሳምንት ረካ ወደ ህብር ኢትዮጵያ የጓራው አንበሳ በ19ኛው ክፍለ ዘመን ላይ በሰሜን ኢትዮጵያ ተረጋግሞ የደረሰው የባዕድ ወረራ አገሪቷን ከከፍተኛ ፈተና ላይ የጣለ ነበር። በውስጥ የነበረው እርስ በርስ መከፋፈል ለውጭ ወራሪዎች ምቹ በር እየከፈተ ከ15ኛው ክፍለ ዘመን ጀምሮ በመጀመሪያ ቱርኮች ቀጥሎም በ19ኛው ክፍለ ዘመን ላይ ግብጾች ወደ አገሪቱ ለመግባት እንዲችሉ ረድቷቸዋል። በተለይ ግብጽ በአባይ ወንዝ አዋሳኝ የሚገኙ አገሮችን በቁጥጥሯ ስር ለማድረግ በነበራት ምኞትና እቅድ ሁለት ጊዜ በጎንደር በኩል ያዘመተችው ጦር በቋረኛው አባታ ተካሳ እጅ እየተወቃ በትንትኑ ከወጣበት በኋላ
የቴዎድሮስ ዘመነ መንግስት ፍጻሜን አድፍጣ ተጣበቀ ቆይታ ነበር። ቴዎድሮስ ሙተው ተክለ ጊዮርጊስና በዝብዝ ካዛር ስበርስ ተወቃቅተው በዝብዝ ድል አድርገው ከነገሱ በኋላ ደግሞ በአገሪቱ ውስጥ ይታየ የነበረውን የመኳንንት ፉክክር አመቺውነት አስለታያት ግብጽ እጅግ የታጠቀና የተጠናከረ ጦር ኃይል ወደ ኢትዮጵያ ለማዝመት ወሰነች። በዛ ዘመን ደግሞ ራሱን ግብጽ በበላይነት ይቆጣጥራት የነበረው የእንግሊዝ መንግስት ስለነበረ የራሱን የቅኝ ግዛት ፍላጎት ከግቡ ለማድረስ ሲል ኢትዮጵያን በመውረር ጽኑ ፍላጎት የነበራትን ግብጽ ማጠናከር ማደባፈርና ማስታጠቅ ዋናው ጥረቱ ነበር። በዚህ መሰረት የግብጽ ጦር አውሮፓ ከአውሮፓ ሀገሮች ልዩ ልዩ ዘመናዊ መሳሪያ አለማግኘትና ከመቻሉም ሌላ ከአሜሪካ ከአውሮፓ ከቱርክ በተመረጠ የጦር ስልት ባለሙያዎችን እና የሰለጠን የሚመራ ለመሆን ቻለ። ከዚህም የላቀ ደረጃ ላይ የደረሰ በመሆኑ ወደ ኢትዮጵያ የዘመተውን ሰራዊት ይመራ የነበረው በጦር ሚኒስትሩና በአልጋ ወራሹ ነበር። የግብፁ ቀዲል እስማኤል የሰራዊቱን መኮንኖች ሰብስቦ ስለ ኢትዮጵያ ወቅታዊ ሁኔታ እየዘረዘረ ሲያስረዳም በሀበሾች ንጉሶችና መኳንቶች መካከል የነበረው ጦርነትና መናናት አመቺ ስለሆነላቸው እንግሊዞች በጄኔራል ናፒየር የሚመራ ጦር አዝምተው እስከ ሀገሪቱን ብርት ድረስ ለመግባት ችለው ቴዎድሮስ አስሯቸው የነበሩ ዜጎቻቸውን አስፈትተው ለመመለስ ችለዋል ብሎ ከፊቱ የነበረው ክታቡን እንደገና ሲመለከት ቆይና እንደ ጣዖታቸው ሲመለከቱ የነበሩትን ጭፍሮቹን እንደገና ገለማምጦ ንግግሩን በመቀጠል እኛም በዚህ አጋጣሚ ተነሳ በቅርቡ በጎሳና መተማ የሚባሉትን አካባቢዎች ለማያዝ ችለናል። ግስጋሳችን በዚያ አይገታም። ወደፊት ገፍተን የሰሜኑ ግዛት መያዝ አስፈላጊያችን ሆኗል። ወዳጃችን ዋርነር ሙዚንግርና የምጽዋ አገረገዢ አርኬልቤይ እንደጻፉልኝ የሸዋ ንጉስ ሚኒሊክና የጎጃሙ ገዢ ራሳዳል ለዮሐንስ አንገዛም ብለዋል። በዚህ ሐሳባቸው እንዲቀጥሉበት እኛም እንገፋፋቸዋለን። የጦር መሳሪያ እንዳስፈላጊነቱ እንቅልታቸዋለን። በየቦታውና በየአገሩ እንደዚሁ አንገዛም የሚሉ ወይም እኔ ለንጉስ የሚሉ ባለሟሎች ባላባቶች እንደዚሁ አኩርፎ መሳሪያና ሰው በመሰብሰብ ላይ መሆናቸውን ሙንዚንግር ጽፎልኛል። እንዳመንኩበት ከሆነ ይህ ሁኔታ ዮሐንስን ከብርቱ ፈተና ላይ ጥለዋል። ስለዚህ የንጉስነቱን የበላይነት ለማረጋገጥ ሲል ወደ መሐል አገር መዝመቱ ማጠራጠሪያ ነው። ያ የኛ መልካም እድል ጎልቶ የሚታየኝና የሚጠራንም ከዚህ ላይ ይመስለኛል። ይህን አጋጣሚ ማሳለፍ የለብንም። ወደፊት መክፋትና ከመረብ ወንዝ ወዲህ ያለው ሀገር በአስቸኳይ መያዝ አለብን። ይህ ቅዳችን ሲሟላ የአባይ ወንዝና የምጽዋ ባህር በቁጥጥራችን ስር ይሆናሉ። ከዚህ በኋላ ሃይማኖታችን ለማስፋፋትም ሆነ ሀብታችን ለማጠናከር አመቺና ተገቢ ይሆንልናል። በተለይ በይዞታችን ስር በሚገኙት ከላይ በጠቀስኳቸው ቦታዎች በሚገኘው ህዝብ የሃይማኖታችን ተከታይ በመሆን ወደፊት ለመክፋት በምናደርገው ጉዞ ተባባሪያችን እንዲሆን ለማድረግ ያስችላል። በሌላ አካባቢ የሚኖረውን ህዝብ የእኛ ተከታይና ደጋፊ ለማድረግ ለባለ አባቶቹና ለሃይማኖት አለቆቹ የተቻላቸውን ያህል ስጦታ ማድረግና በወዳጅነት ማቅረብ ተገቢያችን ይሆናል። ስለዚህ የሐሜሶን አገረ ገዢ በቀላሉ አቸንፈን የሰሜኑን የአበሻ ግዛት መያዝ እንችላለን አለ። የከንዲውን ንግግር ያዳመጡት የጦር አለቆችም አንዱ ተነስቶ አሁን እንደሰማነው ከሆነ የንጉሱ ዮሐንስ ብቸኛ ሆኗል ማለት ነው። ይህ ሁኔታ ለእኛ በሩን ክፍት ሊያደርግልን ይችላል። ነገር ግን ከዚህ በፊት እንዳደረጉት ሀበሾቹ ሌላ የውጭ መንግስት እርዳታ በተለይ ከክርስቲያን መንግስት ጋር ስምምነት ያደረጉ እንደሆን ከብርቱ ችግር ላይ ይጥሉናል። በቱርኮች ላይ የደረሰው ውርደት እንዳይደርስብን መጠንቀቅ ይኖርብናል ጌታ ብሎ ንግግሩን ሳያጠቃልል ቀዲብ እስማኤል በቁጣ ጥፎ
ሰማንተ ውሻ የመተማን የምጽዎን የደንከሉን አካባቢ ከያዝ ነው ከውጭ የሚኖራቸው ግንኙነት ቤት በኩል ይሆናል ብለህ ታስባለህ። የወታደር ወኔና ስልት የጎደለህ ወንድነትህ ማያስ መካ እንዳንተ ያለ የጦር መኮንን በግብፅ ጦር ውስጥ መገኘት የለበትምና አንገትህን ለሰይፍ ዳርጌዋለሁ አለና በወታደር አስይዞ ወዲያውኑ አንገቱን አስቀለው። ከዚያ በኋላ በዚያች የፍጥጫ ሰዓት ቃል የተነፈሰ አንድ የጦር መኮንን አልነበረ። በተሰጣቸው ትእዛዝ መሰረት ሰራዊታቸውና መሳሪያቸውን አዘጋጅተው ወደ ኢትዮጵያ ዘመቱ። ቀዲብ እስማኤል ባወጣው እቅድና በሰጠው ትእዛዝ መሰረት የግብጽ የጦር መሪዎች ባለስልጣኖች ለሃይማኖትና ለጎሳ መሪዎች የማረክ ስም ገንዘብ ልዩ ልዩ ገጸ በረከት እየሰጡ እስከ ደጋው የሐማሴን ግዛት ደረሱ። በዋነር ሙዚን ግሪም የሚመራ ጦር ደግሞ በአውሳ በኩል ዘመተ። ይሁን እንጂ አገሪቱ እጇን ዘርግታ አልተቀበለቻቸው። በወቅቱ የሐማሴን ገዢ የነበሩት ደጃዝማች ገብሩ የነበሯቸው የግላሽ ከሮችና ጭፍሮች እንደዚሁም የታወቁ ጀግኖች አሰልፈው በቆራጥነት ገጠሟቸው። ዳሩ ግን ሩዋን ኢትዮጵያን ለመያዝ በሚገባ ተዘጋጅቶ ታጥቆ የመጣው ወራሪው ጦር አሸነፋቸውና በደቀ መሃሪና በጉራ በሐዝሞ በኩል ወደ ጉንደት አምርቶ ጉንደትና ዲዋላ ድረስ ዘልቆ ገብቶ ምሽጉን አጠናክሮ ሰርቶ ለጦርነት አመች የሚሆኑ ቦታዎችን ያዘ። አጼ ዮሐንስ የግብጽን ጦር ድፍረት እንደሰሙ በዝምታ ሊጠባበቁት ቀርቶ ውለው ማደር ማይቻላቸው ሆነ። እርግጥ ነው በዚያ ወቅት በሸዋ ንጉስ ሚኒሊክ በጎጃም ራስ አዳል በተቀናቃኝነቱ ጸንተውበት ዘውድ ለኔ በሚባባሉበት ሰዓት ስለነበረ አጼ ዮሐንስም ከተቀናቃኞቻቸው ይልቅ ፊታቸውንና ሐሳባቸውን ያዞሩት ወደ ሀገሪቱ ጠላት ሆነ። በዘውድ ፉክክር የኢትዮጵያ ክብር መደፈሩና በህዝቧ በጠላት እጅ መግባቱ የሚያንገፈግፍ ጥቃት መሆኑን ስላመኑበት ለጦርነት ተዘጋጁ። በጎናቸውም በወቅቱ የታወቁትን የጦር አለቆች እነራስ አርአያ፣ ራስ ባሪያው ገብረ ጻድቅ፣ ነደጃች ማይገብሩና ወልደ ሚካኤል ተሰለፉ። የክተት አዋጅ አስነግረው ሰራዊታቸውን አስከትተው የጦር አለቆቻቸውና መኳንንቶች ሰበሰቡና ልጆቼ ወዳጆች አድምጡኝ፣ አቅማችን መከፋፈሉን ሐሳባችን መዋለዱን ተረድቶ ይኸውና ግብጽ መላውን የመረምላሽ አገራችን ይዞታል። የሀገሬ መደፈራ ላይ አልሰማም፣ ፊቴንም ወደ መሃል ሀገር አላዞርም። ዛሬ እኔን የከዳው ሁሉ ነገ ዳውን እያንዳንዱ ለየብቻው ይሸከመዋል። እንግዲህ ልጆቼ ወዳጆቼ ምን ትመክሩኛላችሁ? ሁላችሁም እንደው የታያችሁን ንገሩ ብለው ምክርና ሐሳብ ጠየቁ። So yeah, my father, so yeah, I got it.
ዛሬው የግጥም አምድ ፕሮግራማችን ረዴት ተረፈ የዳዊት ማደጎ የሚለውን ታቀርብልናለች። ወደ ረዴት ተረፈ። የዳዊት ማደጎ ብላቴናነትህ በርሱ ዘንድ ተወርዶ በቅድመ ሳሙኤል ዘይት አስፈልቶ ለወንበሩ ታጨ ራስ ተቀብቶ አንተ ትጉህረኛ የበጎች ጠባቂ በበግ የዋህነት አንተ ተመራቂ እርግጥ ነው እሙን ነው ለብኩኑ ሳኦል ስጋላ ስበለጠ ያምላክ ትዛዝ ሽሮ ሙክት ለወደደ ተተኪ ሆነሃል ከተናቀ ቦታ ከዚያ ያለ ሳትባል ለዚያኛው ወቅታል በጥበብ ብታደግ በሞገስ በፊቱ በበገና ድርድር ቢራካ አንጀቱ ላገር ሰይሙሃል የዳዊት ክፋቱ ከንግስና ኋላ በጎቹ መርሳቱ አንተ የዳዊት ልጅ የዳዊት ማደጎ በረኝነት ወቅት ከለመለመው መስክ ከኛ ጋር ነበርህ በነገ አውጥተህ ግጦሽ አሰማርተህ ፀሐይ ስትዘቅቅ ሷን ተሰናብተህ እኛኑ ሰብስበህ ከጉሮሮ ከተህ ቀን ከተኩላ ጥቃት ሌሊቱን ከጠላት አብዝተህ ታትረህ ብላቴናነትህ ከኛ ጋር አኖረህ መንጎቹን ለመውደድ ምክንያት ነበርኩኝ ልጅነት አንዳርጎል ባንተ ግብካቤ ከደረተ ጥጋት ከክንደ ሐርፌ ለመጋት ናልወቁ ለወተ ጥርሶች በሙጫ መዳፍ ድርቆሽ ተበግቤ በሆድ ሙላት ቅጠት ከላይ ፈንጭቼ ማረጌ ቀፍ ብሎ ከትከሻ ውዬ ከናት ውዬ ይልቅ ያንተ ቆዳ ሞቆኝ ሰውነት ተረስቶ በግነት ተረስቶኝ
በጥበብ በሞገስ ሄዋን አቅሟ ላይ የደረስኩለታ ፈጣሪያችን ጠራ ፍቅራችን ሊገታ ቢሆንም ከልብ የዘለቀ የልጅነት ፍቅር ከቶ አያታክትም ዳዊት ተሳስተሃል ከጠሊቁ ፍቅሬ ወንበር በልጦብሃል ፈጣሪን ብትነግረው እንቢኝ አይልህም ሰውነት በግነት ከፍቅር አይድንም እሱ አልገረመኝም መንገስ ባያረካኝ ፈጽሞ አልከፋኝም ያንተ ፍካት ደስታ ጎርብጦኝ አያውቅም እኔንስ የከፋኝ ፈጽመ ስትረሳኝ ዳግም ሳትመለስ ወደ ጉሮናችን ወደ ግጦሽ ስፍራ ከዛ ልጅ ሳትለኝ እኔንም ዘንግተህ አፌ ሳይላወስ በቀትሩ ፀሐይ ቆሜ በተራራ መስኩ ስማትርህ አሻግሬ አድማስ ከመንጋ ያርቄ በግነት ተረስቶኝ መድረሻ ሳስስ ያኔ ነው የከፋኝ ፈጽመ ስትረሳኝ ልጅነት አይ ወየው ሞኝነት ሰው መሆን ብልጥነት የዋሁ በግነት በጭጩ ገለይ ጣቶች ተቃኝተው መለየት አሳርሁት የከዳኝ አንጀቴ ከንጨቱ ተጀምተው አንተ ሊቅ አስባለ አሰጠ ስያሜ ፈጣሪን አሞይተህ አቅሉን ብታስታለ እንደ ልቤ ያም ይሁን ዳዊት ተሳስተሃል እድሜ ተጋንሳ አንተን እየጠበቁ ከሴት ተጋብተሃል የፍቅር ልዋሜን እንጀ ላይ ትተኸው የእግሩን መውጣት አይተ ከሚስቱ ደርሰሃል ከአገር ፍቅር ይልቅ ሚስቱን አስቀድሞ ከእርሷ ላይ እንዲደርስ በደል እንዲረሳ እንኳ እንዲታበስ በውሸት ሾመኸው ውሸት አግተኸው ህሊና ተረስቶ ጣልቅ ለመሰኘት ምን ሀሳብህ ባይሰምር አብዝተ ጥርሃል ዳዊት ተሳስተሃል ያም ይሁን አይደለም አንዲት በግ ፈጣሪ ምሮሃል እርሱ የወደደውን ማን ችሎ ይኮንናል ቢሆንም ዳዊት ተሳስተሃል እቁባት አብዝተ ልቤን አቁስለሃል ድንግሉ ስጋዬ በሴት ሰዎች ጩኸት ሰቆት ተገርስሷል ከእንግዲህ ክብር የለኝ ዘማዊ ተብዬ መንጋው ይረሳኛል በአንተው ጭፍን ስተት ስለ አጢአቴ ደሞዝ ድንጋዩ ታይቶኛል በልጅ ተሰደድክ ፈጣሪን አሳዘንክ ኦሪዮንን ገደልክ አንተቴ ብልጥነህ መጎናጸፊያህን ወዲያ ትተጥለህ ንጉሥ ሆነ ሳለህ ከአመት ተዋውቀህ ማቅ ለብሰህ ተዋርደህ ጩኸት ለምነው ፈጣሪ ደግ ነው አይደለም አንዲት በግ ፈጣሪ ምሮሃል እርሱ የወደደውን ማን ችሎ ይኮንናል ቢሆንም ዳዊት ተሳስተሃል ከጠሊቁ ፍቅሬ ይሁሉ በልጦብህ እኔን ረስተሃል የአንድ ማረፊያ ጠቢብ ልጅ ሲሰጥህ በርጅና ሲጦርህ እኔን ጃጅቻለሁ ከለመለመው መስክ ጥርሶቼ ሳይግጡ መምጫህና ፍቄ አይኖቼ ሲፈጡ በመፍጠር ሲፈዙ በውርዛዊ ጊዜ ጸጉር የሸለመው በራሩ ገላይ ዛሬ ተሸልቷል እርጅና ተጭኖት ደምግባቱ ርቋል ዳዊት ተሳስተሃል ሄደሃል ነግደሃል እድሜ እንደው ዘልዛላ ዛሬ ላይ ጃጅተሃል ያም ቢሆን ዳዊት ተሳስተሃል ከጠሊቁ ፍቅሬ ወንበር በልጦብሃል ወንበር መዘዘኛ ከአምላክህ ከፍቅርህ ነገር አማዙሃል ዳዊት ተሳስተሃል Woo!
ለነበረን ቆይታ የምናመሰግነው የርባማን ባዘጋጆች በሙሉ ነን። የሚቀጥለው ፕሮግራም እስከምንገናኝ በሰላም ቆዩን። ሰላም። አረጎበት ማዘዙን ዳይነርቴ አረጎበት ጋር ተከሰረጨ አረጎበት
እስካሁን ስትከታተሉት የነበረው ዝግጅት በኢካዲኤፍ አውዲዮ ክፍል እየተዘጋጀ የሚቀርበው ከነባባ አንባብ ፕሮግራም በዝግጅታችን ዘና እያላችሁ እውቀት እንደገበያችሁ ተስፋ እናደርጋለን። በዚህ ዝግጅት የጎደለውን የተሳሳትነውን ጠቁሙን እናስተካክላለን። በመግቢያችን ላይ እንደጠቆምነው ማንኛውም አስተያየት ለአዘጋጆች ስንቅ ስለሚሆን ለመቀበል በራችን ክፍት ነው። የዛሬው ፕሮግራም በዚሁ አበቃን። በሚቀጥለው ዝግጅት እስከምንገናኝ መልካም ጊዜ። ከነባባ አንባብ አዘጋጆች ማማ ኢትዮጵያ ሰላም የሰፈነባት ፍትህና የገበላይነት የነገሰባት ዲሞክራሲ የተንሰራፋባት ሀገር ለማድረግ የበኩላችንን ጥረት እናድርግ። እንበርታ። ኢትዮጵያ በጆሮ ተቀብለው ዘላለም ለዘላለም ትኖር።